በቀጣይነት የሚተበቃችሁ ሲሆን በተለይም ሀገራችን የጀመረችውን የትራንስፎርሜሽንና የእድገት አጀንዳ ለማሳካት ቃል ገብታ የተንቀሳቀሰችበት ያለውን የሚታማቱን አመቱ ግቦችን ለማሳካት ከወዲሁ እንድትዘጋጁ አሳስባለሁ። ሁላችሁም እንደምታውቁት ሀገራችን በምጣኔ እድገቷ ኋላቀር ከሚባሉት ሀገሮች ተርታ የምትገኝ በመሆኗ ያለብን ኢኮኖሚያዊና ማህበራዊ ችግሮች ውስብስብ ነው። በተለይም በተደጋጋሚ እየተከሰተ ያለው የድርቅ አደጋና በአሳሳቢ ሁኔታ እየተስፋፋ ያለው የኤችአይቪ ኤድስ ወረርሽኝ፣ ሙስናና ሌሎች አህጉራዊና ዓለም አቀፋዊ ክስተቶች ኋላቀርነታችንን እያባባሱት ይገኛሉ። ከዚህ አስከፊ የድህነት አዘቅት ለመውጣት በተለያዩ መስኮች የሰለጠኑ በርካታ ባለሙያዎችን ያልተቆጠበ ጥረትና የመላውን ህዝብ የተቀናጀ ትግል ይጠይቃል። ይህንን የጉስቁልናና የተረጂነት ታሪካችንን ለመቀየር ከሁሉም በላይ የእያንዳንዳችንን ተቆርቋሪነት፣ የእያንዳንዳችንን ቁጭትና የእያንዳንዳችንን ቁርጠኝነት ይጠይቃል። ባለፉት ተከታታይ ዓመታት ሀገራችን እያስመዘገበች ያለው እድገት ተጠናክሮ ከቀጠለ በእርግጥም ከታለመው ግብ እንደሚደርስ አጠያያቂ አይሆንም። የዛሬ ምሩቃንም ሙስናን የምትዋጉና ለሙስናን የማትንበረከኩ ለሀገራችሁና ለህዝባችሁ ታማኝ በመሆን የሀገራችንን ገጽታ ለመለወጥ በጽናት እንደምትሰሩና የተጀመረው እድገት ተጠናክሮ እንዲቀጥል የበኩላችሁን እንደምታደርጉ እምነቴ የጸና ነው። በመጨረሻም አሁን በድጋሚ እንኳን ደስ አላችሁ እላለሁ። አመሰግናለሁ። ጅማ የኪለትሮባት ማዕከል እንሰማለን። ከዛ ቀጣይ ፕሮግራም አስተዋውቃለሁ። በያላችሁበት ጠብቁን። አሁን ጣመ ዝመን የሚያሰማችሁ በኢትዮጵያ ኃይሎች ከአምስተኛ ዙር ወደ ስድስተኛ ዙር ቶኪዮ ውስጥ ተገባ ከበር ነው። እንግዲህ ለላጅና ዩኒቨርሲቲ ተመራቂዎችና የተመራቂ ቤተሰቦች ይህም ሙዚቃ የሚያሰማን ድምፃዊ በኤስኤምኤስ 822 መርጣችሁ ዋጫ ለጅማ እንድታደርጉላችሁ የበኩላችሁን አስተዋጽኦ እንድታደርጉላት ከዚህ ጠቀ ከበር በኢትዮጵያ ኃይሎች ቶፕ 20 ውስጥ የገባ ከአምስተኛ ወደ ስድስተኛ ዙር ያለፈ የጅማ ዩኒቨርሲቲ ክለጠባት ማዕከል አባል ነው። እንኳን ደስ ያላችሁ። Happy
Nu am să